ሰማዕትነት ነው ጸንታ አይኖርም። ያው መቼም ሰማዕትነት ያለ መከራ አይገኝም። በየቀኑ የምንመዘግበው ታሪካችን ነው። በቤተክርስቲያን ታሪክ ውስጥ መጀመሪያ የተመዘገበ የሰማዕትነት ታሪክ በናግራን የተፈጸመ ነው። በታሪክ ሊነሱ የማይችሉ ጥፋቶች በዮዲት ተፈጽመዋል። ንጉስ ማለት የህዝብ መሪ ብቻ አይደለም፣ የህዝብ ሞዴልም ነው። ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው፣ ንብረታቸው፣ ህይወታቸው ጠፍቷል። ሰባት የሚደርሱ ነገስታትን ካለፈ በኋላ መልሶ ዘመነ መሳፍንት ይነሳል። አጼ ዮሐንስ ጊዜ ደግሞ ሌላ ችግር ተፈጠረ። ባቻ ታርጌት ቤተክርስቲያኒቱንም ለጥቃት የዳረገ ወረራ ነው። የኮሚኒዝም ለውጥ ምናልባት በእኛ ዘመን ያው በርዕዮተ ዓለም ደረጃ ትልቁ ስደት ነው ማለት እንችላለን። የአሁኑን ዘመን ደግሞ እንግዲህ እስኪ እግዚአብሔር በሰላም ያሳልፈው እንላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የክርስትና ታሪክ አካል ነች። የክርስትና ታሪክ ደግሞ ገና ከመመስረቱ እውነት ስለሆነ እውነትን መጠበቅ ብዙ ዋጋ ያስከፍላል። በዚህ በጣም ብዙ እውነት ያልሆኑ እውነት የሚመስሉ እና ደግሞ ፍጹም ደግሞ ውሸት የሆኑ ነገሮች በሚበዙበት ዓለም ውስጥ ወይም እንዲበዙ በሚፈለግበት የውድቀት ዓለም ውስጥ እውነት መጠበቅ ብዙ ነገር ያስከፍላልና ክርስትና ከመመስረቷ ገና ከመጀመሪያው በክርስቶስ ደም ተመስርታ በሐዋርያት ሰማዕትነት ነው ጸንታ አይኖረች። ስለዚህ ይሄ ጥንተ ታሪኳ ውስጥ አንዱ አካሏ ነው። ለክርስቲያኖች ተጋድሎ ነው። ለሚያሳድዱን መከራ ማብዛት ነው። በእኛ ላይ በድል ለሚወጡት ደግሞ እና ዋጋ ለሚከፍሉት ሰማዕትነት ነው። እና ያው መቼም ሰማዕትነት ያለ መከራ አይገኝም። የመከራው ውጤት ነው ሰማዕትነቱ። ስለዚህ በማንኛውም ስም ብንጠራው ዋና ክስተቱን ወይም ድርጊቱን አይለውጠውም። አዎ ልክ ነው፣ መከራ ነው። ብዙ መከራ አሳልፈዋል። ሰማዕትነት ነው ክብራቸው ነው። በዚያ ውስጥ ያለፉት አባቶች ቤተክርስቲያን የእውነት ምስክሮች ብላ እውነትን ለመመስከር መከራን የተቀበሉ ልጆቿ ስያሜ ነው እና ትልቁ በየቀኑ የምንመዘግበው ታሪካችን ነው በክርስትና እና ያ ቤተክርስቲያንም የዚያ ታሪክ አካል ስለሆነች ያ ሁኔታ ከዚያ ወጥታ አታውቅም። ምናልባት እድሉ ሆኖ በኢትዮጵያ መንግስታቷ መጀመሪያ ክርስትናን ጌታችንም ሲወለድ ኢየሩሳሌም ሄደው አምሃ የሰጡ ውድ መንሻ ከሰጡት በኋላም እነሆ ውሃ እንዳልጠመቅ ማን ይከለክለኛል የሚል ባለሟል የላኩ ታሪካቸው በቅዱስ መጽሐፍ ሳይቀር የተቀመጠላት ሐዋርያትን ሳትሰቅል ሳታሳድ ማይን ይሃሎ መኑ ይከላኒ ተጠምቆ ብሎ ኢትዮጵያዊ ጃንደረባ ቅዱስ ፊሊጶስን ከጎኑ አስቀምጦ ያው ክርስትናን የተቀበልን በመንፈስ ቅዱስ ላኪነት። ከዚያም ደግሞ ነገስታቷ የመጀመሪያዎቹ የክርስትናን እውነተኛ ምልክት ቅዱስ መስቀልን በራሳቸውም በግንባራቸው በሳንቲማቸው በመንግስት ምልክታቸውም የቀርጸው ያስቀመጡ ነገስታት ያሉባት መሆኗ ይሄ ትልቅ እድል ነው። እግዚአብሔር መመረጥ ነው። ይሄ ግን ደግሞ ይሄ ሆኗልና ያው መከራው ደግሞ የለም ማለትን አይደለም። እንግዲህ ገና ክርስትናን የመንግስት ሃይማኖቷ ባደረገች ጥቂት ዓመታት በኋላ ይመስለኛል እንግዲህ እንደው ካሌብን ብንይዝ ንጉስ ካሌብን ብንይዝ በናግራን ወይም ሄሚየር
የመን የነበሩ ክርስቲያኖች ኢትዮጵያውያን ክርስቲያኖች ባይሁድ ጽንፈኛ ነገስታት ወይም መሪ የጦር መሪዎች ከፍተኛ ጭፍጨፋ ተደርጎባቸው ሰማዕታተ ናግራን ይባላሉ እነሱ። ምናልባት በኢትዮጵያ ክርስቲያን በቤተክርስቲያን ታሪክ ውስጥ መጀመሪያ የተመዘገበ የሰማዕትነት ታሪክ በናግራን የተፈጸመ ነው ብለው የጻፉ የቤተክርስቲያን ታሪክ ምሁራን አሉ። በግዛትም የአገሪቱ ግዛት ስለነበረች ናግራን፣ በዜግነትም እዚያ የነበሩት ነዋሪዎች በተለይ የሄሚየር ነዋሪዎች ኢትዮጵያውያን መሆናቸው፣ በሃይማኖትም ኦርቶዶክሳውያን ክርስቲያኖች መሆናቸው የመጀመሪያው የኢትዮጵያ ቤተክርስቲያን ታሪክ ሆኖ ተመዝግቧል በሰማዕትነት ታሪክ። እንግዲህ ያ ማለት በጎል አይታወቀው ለማለት ብዙ በአክሱም ዘመን የተደረጉ ድርጊቶች በአብዛኛው ያው በዘመንም ሂደት በተፈጠሩም የጥፋት ዘመቻዎች ብዙዎቹ ጠፍተዋል። በሰነድ ካሉት አንዱ እሱ ነው። ከዚያ ቀጥሎም ያው እንግዲህ ከአረቦች መስፋፋት ጋር በተያያዘ በተለያዩ ቦታዎች የተፈጠሩ ቢኖር ያልተመዘገቡ ነገሮች ቢኖሩም በኋላ ከአረቦች መስፋፋት ጋር የአክሱም ውድቀት ይፈጠራል። የአክሱም ውድቀትን ተከትሎ ደግሞ የውስጥ ለውስጥ ክፍፍልና ግጭቶች ተፈጥረዋል። በዚያ ውስጥ የዮዲት መነሳት ተፈጥሯል። የዮዲት ጉዲት በጣም ኤክስቴንደድ የሆነ ዘመን እንግዲህ ቢያንስ ከ30 ዓመት በላይ የሆነ የጥፋት ዘመን፣ በጣም ብዙ በታሪክ ሊነሱ የማይችሉ ጥፋቶች በዮዲት ተፈጽመዋል። ዮዲት ጉዲት በሚባለው የጥፋት ዘመን ተፈጽመዋል። ይሄ በጣም ሰፊ ረጅም ዘመን በታሪካችን ውስጥ ረጅም ጊዜ የቆየ በጣም ረጅም ጊዜ የቆየ ግን ደግሞ በጣም አስከፊ የሆነና ብዙ ነገሮችን በጣም በዝርዝር የተሰሩ ክንውኖች ሁሉ ሳይቀሩ ያጠፋ ክስተት ነው። ምናልባት እንደው አብርሃ ጽብሐን ብንይዝ ቢያንስ የ400 የ500 ዓመት ታሪክ የጠፋበት በጣም የኢትዮጵያ ክርስትና መሰረቱ የተጣለበት በስነ ጽሁፍ እጅግ በጣም ያበበበት፣ ምክንያቱም ሁሉም መጻሕፍት የክርስትና መጻሕፍት ሁሉም የተተረጎሙበት ቅዱሳት መጻሕፍት የምንላቸው የመጽሐፍ ቅዱስ ክፍሎች በሙሉ የተተረጎሙበት የሊቃውንት የጉባኤ ኒቅያ፣ ጉባኤ ቆስጠንጥንያ፣ ጉባኤ ኤፌሶን፣ ጉባኤ ቄልቄዶን ተቃውሞ የተደረገበት እና የታላላቆቹ አባቶች እና የቅዱስ አትናቴዎስ፣ የቅዱስ ቄርሎስ፣ የቅዱስ ዲዮስቆሮስ፣ የአቡነ እንጦንስ፣ የአቡነ መቃርስ ስራዎች ሳይቀሩ የቅዱስ ኤፍሬም ከሶሪያ አባቶች የዮሐንስ አፈወርቅ፣ የያዕቆብ ዘነጽቢን ስራዎች ሁሉ ሳይቀሩ የተተረጎሙበት ወቅት ነው። በጣም ያበበ። ከዛ በላይ ደግሞ ኢትዮጵያዊው ቅዱስ ያሬድ የኢትዮጵያን ዜማ መሰረተ ዜማ የዜማውም ጽሁፍ ስነ ጽሁፉ እና አደራረሱ ሁሉ የተሰራበት በጣም እጅግ ያበበ የኢትዮጵያ የክርስትና ስልጣኔ የነበረበት ወቅት ነው ይሄ ትልቅ አደጋ የደረሰ። ስለዚህ በተቻለ መጠን ብዙዎቹ ነገሮች በተለይ መሬት ላይ ያሉት የህንፃ ቤተክርስቲያኖቹ፣ ታላላቆቹ ገዳማት፣ በጣም ብዙዎቹ ነገሮች ቢጠፉም ትውፊቱ ስላልጠፋ ክርስትናዋ ተሻግራለች። እናም እንደገና መተርጎም የለባቸውም፣ እንደገና ተተረጎሙ ዘመኑ ቢቀየርም። ምክንያቱም አረቦች በጣም ክርስትናውን ዓለም ስለተቆጣጠሩት ከግሪክ የተተረጎሙት በኋላ ከአረበኛ መተርጎም ጀመሩ። መጀመሪያ ከኦሪጂናል ግሪኩ የተተረጎሙት ከአረበኛ መተርጎም የጀመረው የግሪኩም ተጠብቋል፣ የአረበኛውንም ሁለተኛ ጊዜ ደግሞ ማግኘት እና ያ ዘመን በስነ ጥበቡም በስነ ጽሁፍም በስብከተ ወንጌሉም በመንፈሳዊነቱም ትልቅ ደረጃ የተደረሰበት ዘመን ነበር ዘመን አክሱም። እና በዮዲት ያ የከፋ አደጋ ደረሰበት ማለት ነው በዮዲት ጉዲት ጊዜ። ይሄ የክርስትናውን ብቻ ሳይሆን የሀገሪቱንም ስልጣኔ
የሀገሪቱንም ቅርጽና የሀገሪቱንም ልማት ሙሉ ለሙሉ ያጠፋ ጉድመት ነበር። እንግዲህ ለማግኘት እስከምንቸገር ድረስ ማለት ነው። በጣም ጥቂት ነገሮች አክሱም ዙሪያ እና እንደ ራቅ ራቅ ያሉ ከአክሱም ወጣ ወጣ ያሉ ቦታዎች ላይ ነው የምናገኘው። እንግዲህ ያን ያህል ከሮማ ከፋርስ ስልጣኔዎች አቻ አንዳንዴም የበለጠ በስልጣኔ የምትታይ ሀገር ከፍተኛ ውድመት የደረሰባት ያን ጊዜ ነው። ስለዚህ ቤተክርስቲያኗን ብቻ አይደለም ሀገሪቱም ላይ የመጣ ነበር። የቤተክርስቲያኒቱንም ቅርስ ብቻ አይደለም የሀገሪቱንም ልማትና የሀገሪቱንም ስልጣኔ ያወደመ ጥፋት ነበር። በእና በቤተክርስቲያኗ በካህናቶቹ በምዕመናን በአገልጋዮች ላይ ሁሉ የደረሰ እጅግ በጣም ከፍተኛ የሰማዕትነት ጊዜ ነበር። እንግዲህ ትልቅ የሚያደርገው ዘመኑ መርዘሙም ለነበረው የመከራ ጊዜ ትልቅ አስተዋጽኦ አድርጓል። እንግዲህ ከዚህ ቀጥሎ ሌሎች የሚነሱት ደግሞ ሃይማኖቱም ክርስትናቸው ሃይማኖታቸው ክርስቲያን ይሁን እንጂ ምናልባትም በቤተክርስቲያን ውስጥ እነሱ ያሉት ካልተፈጸመ የተቃወሙትም በማጥቃትና በማሳደድ ደግሞ የነበሩ ነገስታትም ነበሩ። አምደ ጽዮን አንዱ ነው። በሌላ በአንዳንድ መልኩ አምደ ጽዮን ትልቅ አርበኛ ነው። አምደ ጽዮን በጣም ተዋጊ ነው። ግዛቱን በማስጠበቅ ትልቅ ነገር አድርጓል ብለን እንላለን። በሌላ አንጻር ደግሞ አምደ ጽዮን በሚፈልገው አስተሳሰብ ያልተቀበሉ የክርስትና ሰባክያን አባቶች፣ የወንጌል አባቶች እና መነኮሳት ላይ ከፍተኛ የሆነ በደል አድርሷል። ይሄም በሰማዕትነት የተመዘገበ ነው። እንግዲህ በውጭ ወራሪ አይደለም። እንዲህ አይነት ነገሮች አሉ። ወደፊትም የተወሰኑትን እናነሳቸዋለን። እንደ ጽዮን አንዱ ነው። ሱሲኒዮስ አለ። እንደዚህ አይነት ጊዜያቶችም አሉ። ልክ አምደ ጽዮን አንዱ ነገር ምንድን ነው? አምደ ጽዮን የሃይማኖት ለውጥ ኖሮ አይደለም። ሱሲኒዮስ ይለያል። ሱሲኒዮስ ሃይማኖት ለውጦ ነው። አምደ ጽዮን ግን ያው ሃይማኖቱ ኦርቶዶክስ ነው፣ ኦርቶዶክስ ክርስትና ነው። ግን በርከት ያሉ ሚስቶችን በማግባቱና በመጠኑ ያ ደግሞ በህዝቡ ላይ የፈጠረው የስነ ምግባር መበላሸት ተጽዕኖ ይሄ ንጉስ በኢትዮጵያ ቤተክርስቲያን መምህራን አስተሳሰብ መንግስት ንጉስ ማለት የህዝብ መሪ ብቻ አይደለም፣ የህዝብ ሞዴልም ነው። ንጉሱ የሚሰራው ስራ ህዝቡ ንጉሱ እንዲሰርቷል ብሎ የሚከተለውም ነው። በጎ ቢሰራ በጎነቱን የሚከተለው፣ ክፉ ቢሰራ ደግሞ ንጉሱ ካደረገው ልክ ነው ብሎ ህዝቡንም ያሳስት ስራ እንዳይሆን ንጉሱ ቅን ሲሆን ህዝቡም ቅን ይሆናል፣ ወይም ደግሞ ለቅንነት አስተማሪ ይሆናል ከሚናገረውም ከሚሰራቸውም ስራዎች ከፍርዱም። ስለዚህ ይሄ የህዝቡን ሞራል ያጠፋል በሚል በሰጡት ትችት ልታገባ አይገባህም፣ የአባትህን ሚስት ልታገባ አይገባህም በሚል የሰጡት ትችት እነሱን ለመከራ ዳርጓል። ለስደት የተዳረጉም አሉ። ይሄ እንደ አንድ እንትን ይታወቃል። እንግዲህ በእነዚህ መካከል ደግሞ በተለያዩ ቦታዎች በተለይ ጠረፍ ላይ ባሉ ቦታዎች አብያተ ክርስቲያናት ላይ ይደርስ የነበሩ ደግሞ ሌሎች የተለያዩ ጥቃቶችም ነበሩ። የሆነ ሆኖ የአምደ ጽዮን ጊዜ ካለፈ በኋላ ሌላው ትልቅ ችግር የተፈጠረው በግራኝ ወረራ የአምደ ጽዮን 14ኛው ክፍለ ዘመን ነው። የዮዲት ጉዲት 9ኛው እና 10ኛው ክፍለ ዘመን ነው። የናግራን ሰማዕታት በ6ኛው ክፍለ ዘመን ነው። ከዚያ በኋላ በ15ኛው ክፍለ ዘመን መጀመሪያ
ማን ነው 15 20ዎቹ አካባቢ ማለት ነው 16ኛው ክፍለ ዘመን የግራኝ ወራራ ደግሞ ይፈጸማል። የግራኝ 15 አመት ነው 15 አመት የቆየ ወራራና ጭፍጨፋ ነው። ከዮዲት የሚለየው ዘመኑ ማነሱ ብቻ ነው እንጂ በጣም ከዚያ ያልተናነሰ ጥፋት የተፈጸመበት ለቁጥር የሚያዳግቱ የቤተክርስቲያን ሀብት የተዘረፈበት ከወርቅ ከብር የተሰሩ ንዋያት እየቀለጡ የተዘረፉበት ከብራና የተጻፉ መጻሕፍት እየታጠቡ ሌላ ጽሑፍ የተጻፈባቸው ካህናት የታረዱባቸው ምዕመናን የታረዱባቸው በግድ ሃይማኖት የቀየሩባቸው ህንጻ አብያተ ክርስቲያናት የተቃጠሉባቸው የቤተ ክርስቲያን ሀብት ንብረት የወደመበት እና በእኛ ከተጻፈው ይልቅ በራሳቸው የተጻፈው በጣም ይበዛል እንትኑን ታሪኩን በማጉላት እና እንደ ጀብዱ እንደ እንትን ስለተጻፈ ማለት ነው። እንደ ታሪክ ስለተጻፈ ማለት ነው። እና ይሄ በጣም በሰፊው ሰፊ ጥፋት የነበረበት ነው። አንዳንዶቹ የታሪክ መጻሕፍቶች በዚህ ዘመን ያ ጥፋት ባይኖር ኖሮ ቤተክርስቲያኒቱ በዚህ ዘመን ምን ያህል የቅርስ ባለቤት ምን ያህል የሀብት ባለቤት በሆነች ብለው ይናገራሉ። በአንጻሩ በትይዩ ስናየው አሁንም ልክ እንደ ዮዲት ጉዲት ክርስቲያን ቤተክርስቲያኒቱ ላይ እና ክርስቲያኑ ላይ ብቻ ሳይሆን ያ ጥፋት መላ ሀገሪቱ ላይ የደረሰ ጥፋት ነው። ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው፣ ንብረታቸው፣ ህይወታቸው ጠፍቷል። ሙሉ ለሙሉ ማለት ነው። ይሄ በደንብ አድርገው የጻፉት ነው። ክርስቲያኖች ሆኖ ብቻ ሆኖ ደግሞ መኖር ደግሞ ወንጀል አይደለም። ስለዚህ ያ አንዱ በጣም ትልቁ ታሪክ ነው ይሄ ማለት ነው። እና የሰማዕትነት የስደት የመከራ ታሪካችን ነው ይሄ። ከዛ ቀጥሎ ያለው ደግሞ በኢየሱሳውያን ሚሽነሪ እንትኖች የካቶሊክ ሚስዮኖች የተፈጸመው በአይነቱ እንግዲህ አይነታቸው በጣም የተለዋወጠ ነው። እንግዲህ ምን ያህል ቫራይቲው ማየት ይቻላል፣ እንደው እንዴት አይነት መከራ እንደሆነ ማለት ነው። እኛኑ ለመርዳት በእኛው ጥያቄ መጥተው እኛም አክብረን በወቅቱ የነበሩት ነገስታት መሄድ የሚፈልጉት እንዲሄዱ ወደ ሀገራቸው፣ መሄድ የማይፈልጉት በኢትዮጵያ መሬት ርስት ተሰጥቷቸው እንዲኖሩ ተደርገው፣ ግን በሂደት እንግዲህ በግራኝ የነበረውን ስደትና መከራ እንዲያግዙን ነው የመጡት። በ40ዎቹ በፈረንጆቹ አቆጣጠር በ40ዎቹ በ1540ዎቹ ነው የደረሱት። ከዚያ በኋላ አጼ ገላውዲዮስ የሚኖሩበት ቦታ የሚያመልኩበት ሃይማኖታችን ካቶሊክ ነው ስላሏቸው፣ አይ ካቶሊክ ከሆናችሁ እኔ ኦርቶዶክስ ነኝ፣ የኦርቶዶክስ እምነቴም ይሄ ነው ብለው ይሄ የገላውዲዮስ የንጉሱ እምነትና የህዝቡ እምነት ነው ብለው ራሱን የቻለ ሰነድ በወቅቱ በላቲንም በግሪክም የተተረጎመ ሰነድ ሰጥተዋል አጼ ገላውዲዮስ። ግን የእናንተን ካቶሊክ መሆን አልቃወማችሁም፣ መኖር ትችላላችሁ፣ ካቶሊክነታችሁን ጠብቀን ለአገር በዋላችሁት ውለታ ብለው ቦታ ሰጥተዋቸው፣ እኔ ግን ሃይማኖቴን ልለውጥ አልችልም፣ ምክንያቱም እኔ ኦርቶዶክስ ነኝ። ግን እናንተ ደግሞ እንደ ካቶሊክ የሚያመልኩበት ቦታ ሁሉ ሰጥተው ማለት ነው የኖሩት። ይሄ በጥሩ ሰነዶች የተቀመጠ ነው። በተለይ በ1550ዎቹ ላይ የተቀመጡት ሰነዶች በሚገባ ጽፍ ገልጸውታል ይሄን።
ከዚያም በኋላ ካጼ ገላውዲዮስም በኋላ የመጡት ነገስታትም ይሄን አልተቀበሏቸውም። ሰርጸድንግልን የሚያህል በጣም ትልቅ ንጉስ ነበር በወቅቱ። ካጼ ገላውዲዮስ በኋላ ረዘም ያለ ጊዜ ነገሱ፣ እሳቸውም አልተቀበሏቸውም። እንግዲህ ከዚያ በኋላ ሴራ ጀመሩ። በኢትዮጵያ መንግስታት ውስጥ ወንድምና ወንድሞችን ማጣላት፣ ያዕቆብና ዘድንግልን አንዱ መንዱ ላይ ለአንዱ ደጋፊ፣ ለአንዱ መስታሪያ አቅራቢ፣ ለአንዱ እንደዚህ በመሆን ቀስ እያሉ ወደ መንግስት እንትን ውስጥ የመምጣት ፍላጎት አደረባቸው። ያንን በአጼ ሱስንዮስ ጊዜ አሳኩ። ከዚያ በኋላ አጼ ሱስንዮስ ሃይማኖታቸውን አስለውጠው ኦርቶዶክስ የሆነ ሁሉ ሃይማኖቱን ወይም ኦርቶዶክስነቱን እንዲተው፣ ካህን የሆነ ሁሉ ክህነቱን እንደገና እንዲያስመረምር፣ ቤተ ክርስቲያን የተሰራበት ቦታ ሁሉ እንደገና እንዲባረክ፣ እኛ የምናከብርበት የምንቀለገልበት የዘመን አቆጣጠር እንዲቀየር፣ እኛ የምናከብራቸው የምንወዳቸው ቅዱሳን ተትተው የእነሱን ቅዱሳን እንድናከብር፣ በኦርቶዶክስነታችን የምናከብራቸውን ቅዱሳን ትተን እነሱን ቅዱሳን እንድናከብር፣ እኛ የምናከብራቸው የምንከተላቸው የበዓላት የአጽዋማት ስርዓቶች ተቀይረው በእነሱ እንዲሆን፣ እነዚህና የመሰሉ ነገሮችን በቀጥታ ወዲያውኑ ወደ ተግባር ለመለወጥ አዋጅ አወጁ። ስለዚህ ሃይማኖት በቀላሉ የሚቀየር ነገር ስላልሆነ ኢትዮጵያውያንም ሃይማኖታችንን አንቀይርም በሚል ብዙ መከራን ብዙ ስደትን ተቀበሉ። በራሳቸው ዜጎች፣ በራሳቸው ነገስታት፣ በራሳቸው ወንድሞች ማለት ነው። ይሄ በታሪካችን ደግሞ ለየት ያለ የመጀመሪያው አይነት ሰዎች ያለመዱትን ሃይማኖት ወይም ደግሞ ሌላ ሃይማኖት ተቀብለው ሌላውን የኔ አይነት ስላልሆን ብለው በማጥቃት በታሪካችን በወንድማማቾች መካከል የተፈጸመ አስከፊ ስደት፣ አስከፊ መከራ፣ ይሄ ደግሞ ሌላው ታሪክ ነው። ይሄ እንግዲህ በ17ኛው ክፍለ ዘመን የሆነ ነው። እንግዲህ ከዚያ በኋላ አጼ ፋሲል ነግሰው ሃይማኖቱን ተመልሶ ከዚያ በኋላ እንደውም ፓራኖይድ ሆኑ። እነሱን ላለማየትና በክብር ተቀምጠው የነበሩ ሰዎች ከሀገር እንዲወጡ ህዝብ እንዳያይ እንደው ላይን ጠልቶ ከሀገር እንዲወጡ በገፍ እንዲወጡ ተደረጉ። ከዚያ በኋላ እንደውም የሀገሪቱ ለአውሮፓውያን እና ለሚስዮናውያን ያላት አስተሳሰብ ሁሉ እስኪቀየር ድረስ እንዴት እነዚህ በጣም ምን ያህል መሰሪ ስራ ቢሰሩ ነው ኢትዮጵያውያን እርስ በርሳቸው ያጣሉ ተብሎ፣ ከእርስ በርስ መጣላት የከፋ ነገር ስለሌለ ማለት ወንድም ለወንድም ወገን ለወገን ከመጣላት የከፋ ነገር ስለሌለ በዚያ ምክንያት ያው እንዲወጡ ተደርጎ ለብዙ ዘመን በጣም ለረጅም ዘመን ከመቶ ዓመት በላይ በዚች ሀገር እነዚህ አይነት ሰዎች እንዳይኖሩ ኢትዮጵያውያን ሲከላከሉ ቆይተዋል። ምክንያቱም አሁንም ይሄም በቀጥታ ምናልባት ቀጥታ የሚመለከተው ቤተክርስቲያኗን ቢሆንም በኢትዮጵያ የመንግስት ስርዓት ውስጥ መንግስትን በማዳከም የህዝብን ሀብት በማጥፋት ሀገሪቱን ሙሉ ለሙሉ ሌላው ዓለም እያደገ በነበረበት ዘመን ኢትዮጵያውያን እርስ በርሳቸው ተጣልተው ያን የእድገት እንቅስቃሴ ተሳታፊ እንዳይሆኑ ያደረገ ዘመን ነው ይሄ ወቅት ማለት ነው። እና በኢትዮጵያውያን በውጭ ግንኙነታቸው፣ በሀገር ውስጥ መረጋጋታቸው በጣም ብዙ ክፉ ነገር ጥሎብን ያለፈ ወቅት ነው እና ያም በዚሁ ያልፋል። ካቶሊካውያን ከወጡ በኋላ ጎንደር ማዕከል ሆነች። ጎንደር በብዙ መንገድ የጠፋውን ሁሉ እንደገና ልክ በዮዲት ጉዲት ጊዜ የጠፋውን በላስታ መንግስታት ጊዜ እንደገና ስነ ጥበቡም ትርጓሚውም ስነ ጽሁፉም ሁሉም እንደ አዲስ እንደገና በጣም በትልቅ ደረጃ እንዳበበ ሁሉ እንደገና በግራኝም በኢየሱሳውያንም
ሚስዮኖች የጠፋው ደግሞ በጎንደር ጊዜ ስነ ጥበቡም ትርጓሚውም ትምህርት ቤቱም ሌሎችም የቤተ ክርስቲያኒቱ ነገሮች እንደ አዲስ በጣም በሚገርም ሁኔታ በልዩ ማዕከልነት እንዲያድጉ ሆነው ነበር። ግን ያም ደግሞ ብዙ አልቆየም። ሰባት የሚደርሱ ነገስታትን ካለፈ በኋላ መልሶ ዘመነ መሳፍንት ይነሳል። ይሄ ዘመን ደግሞ ምናልባት ከ60 ዓመት በላይ እርስ በርስ መሳፍንት ጎራ ለይተው አንዱ በወንዝ አንዱ በተራራ ይሄ ከዚህ ወዲህ እኔ ከዚህ ወዲህ አንተ እየተባባሉ እርስ በርስ በሚያደርጉት ግጭት አሁንም ክርስቲያኑ ሊቃውንቱና ምእመኑ የዚህ ዘመን የጥቃት ሰለባዎች ነበሩ። ከአቱም ይሄንኛው መስፍን ያንኛው መስፍን ሲያጠቃ ያኛው መስፍን ወይ የሚያስቀድስበትን ወይ ያሰራውን ቤተክርስቲያን ሄዶ ያቃጥላል ያጠፋል። የደጃዝማች ገሌ ነው ወይ የቀኛማች ገሌ እንድን አጥፍቼ የመጣሁኝ ይላል። ካህኑን ለሱ ያደረውን ካህን ያሳዳል። ለሱ ምናልባት መጽሐፍ የጻፉ ወይም ምን ያሉ ሊቃውንት ካሉ እነሱን ያጠቃል። ብቻ ያላቋረጠ እርስ በርስ ግጭቱ ለክርስቶስ ለቤተክርስቲያኑም የተረፈ ሌላ የመከራ ዘመን ነበር። በቤተክርስቲያኒቱ እንግዲህ በህይወት ላይ ብቻ ሳይሆን በአስተዳደሯ በመዋቅሯ ላይ ሁሉ በጣም የተዳከመ ሊቃውንቷ የተሳደዱባት በተለያየ ቦታ በጣም የማይጠቅሙና እንደው እንደ አባቶቻችን ያልሆነ የሊቃውንት ትውልድ ፈርቶ በትንሹም በትልቁም እየተጋጩ ብዙ አይነት ክፍፍል የነበረበት መከራ የነበረበት ወቅት ነው። እና በዚህ ውስጥ እንግዲህ ብዙ አይነት ዘርፍ ያላቸው ደግሞ ግጭቶች ተፈጥረዋል። እንግዲህ ያ ግን መሰረቱ አሁንም የነዚያ ኢየሱሳውያን ውጤት ነው። ይሄ እንግዲህ በኋላ ያው በአጼ ቴዎድሮስ መነሳት ትንሽ ልባት ለማሰኘት ትንሽ ነው ሴንትራላይዝ ለማድረግ ሀገሪቱን ወደ ማዕከል ይሄ ልዩነቶቹን ለማስቀረት ጉባኤ ባዘዞ ጉባኤ በደብረ ታቦር እያደረጉ ሊቃውንቱን እያስማሙ ሞከሩ። የተወሰነ ጊዜ አጼ ቴዎድሮስ ያው በተለያዩ በውጭም በውስጥም ምክንያቶች አጼ ቴዎድሮስ ጊዜ ያው ያልፋል። ብዙ ጥሩ ጥሩ ሙከራዎች አድርገዋል። ብዙም ደግሞ ያልተሳኩ ነገሮች አድርገዋል። ስህተቶችም ሰርተው ያው ብቻ አጼ ቴዎድሮስ ያልፋል። አጼ ዮሐንስ ጊዜ እሳቸውም ቀጠሉ አጼ ቴዎድሮስ የጀመሩትን በጉባኤ ችግሮችን በጉባኤ መፍታት፣ ስደቶች እንዳይኖሩ፣ እርስ በርስ ብጥብጦች እንዳይኖሩ አንዳንድ ነገሮች አደረጉ። ግን አጼ ዮሐንስ ጊዜ ደግሞ ሌላ ችግር ተፈጠረ። የድርቡሾች መነሳት እና በተለይ በሰሜኑ የጎንደር ክፍል ያደረሱት ከፍተኛ ጥፋት ንጉሱንም እስከ ሰማዕትነት እንዲደርሱ በማድረግ ለንጉሱም ሞት ምክንያት እስኪሆን ድረስ የድርቡሽ መከራ ደግሞ ሌላው ብዙም ሳይርቅ እንግዲህ በመቶ በመቶ 50 ዓመት ርቀት የምናስበው ጥፋት ነው። በአጼ ምኒልክ ጊዜ እንግዲህ በተከታታይ በነገሱት መንግስታት የጣሊያን ወረራ እሱም ይነሳል። እሱም እንዲሁ በቀጥታ ያው የቅኝ ግዛት ወረራ አገር ወረራ ቢሆንም ባቻ ታርጌት ቤተክርስቲያኒቱንም ለጥቃት የዳረገ ወረራ ነበር። ያም እንዲሁ በሌላ መንገድ የሚታይ የሚዘከር የጥፋት የስደት የመከራ ዘመን ነው። ለብዙ ክርስቲያኖች ለብዙ ሊቃውንት ሰማዕትነት ምክንያት የሆነ ወቅት ነው። ከዚያ ያው ሁለተኛው የጣሊያን ወረራም በ1930ዎቹ 1920ዎቹ መጨረሻ የተፈጸመው እሱም እንግዲህ ያው በሰማዕትነት የምንዘክራቸው ሁለት ትላልቅ ጳጳሳትን ጨምሮ አቡነ ሚካኤልንና አቡነ ጴጥሮስን ሰማዕቱ ቅዱስ አቡነ ጴጥሮስና ሰማዕቱ ቅዱስ አቡነ ሚካኤልን ጨምሮ በርካታ ሊቃውንትን መነኮሳትን ክርስቲያኖችን የጨፈጨፈ ያው የካቲት 16ን ማንሳት እንችላለን 12ን ማንሳት የካቲት 12ን ማንሳት እንችላለን። ይሄን በዚሁ የሚዘከር ትልቁ የመከራ
ዘመን ነው። የኮሙኒዝም ለውጥ ምናልባት በእኛ ዘመን ያው በሪዮት ዓለም ደረጃ ትልቁ ስደት ነው ማለት እንችላለን። ልክ እንደ ሶሲኒዮስ እርስ በርስ እንደሆነ ሁሉ ማለት ነው። የጣሊያንን የውጭ ብለን የድርጉሽን የውጭ ብለን ሌሎችም አሁን ግብጻውያኑም እንግሊዞቹም ቱርኮቹም ያደረሱት አለ። በዚሁ በ1920ኛው ክፍለ ዘመን ያው የጎላ የጎላውን ስላነሳን ነው። ይሄንኛው ደግሞ እርስ በርስ በተፈጠረ ደግሞ የፖለቲካ አሪዮት ዓለም ችግር ፓትሪያርክን ይሃል የቤተክርስቲያኒቱን ፓትሪያርክ የመጨረሻ ትልቅ መሪ ትልቅ አባት እና ሊቅ ብዙ ሊሰሩ እግዚአብሔር በመንበሩ በዚህ ቅድስት መንበር ያስቀመጣቸውን አባት እስከ በሰማዕትነት እስከ መግደል ጭካኔ ድረስ እንግዲህ ያንድን ቤተክርስቲያን መሪ እስከ መግደል ጭካኔ ድረስ የደረሰ እንግዲህ በዚያው ውስጥ ስንቱ እንዳለቀ ማየት ይቻላል። ስንት መነኮሳት ስንት ሊቃውንት ሳንሰማ ሳናይ በየገጠር ባሉ ካድሬና የኮሙኒስት አስፈጻሚ ስንት እንደታሰረ ስንት እንደተሰደደ ያው የሚታ እንግዲህ እግዚአብሔር ብቻ የሚያውቀው ሆኖ ይሄም ትልቁ የዘመነ ኮሙኒዝም ስደት ነው ማለት ይቻላል። ከዛ በኋላ እንግዲህ ያው ሁላችንም ምስክሮችም ለየተደረጉ ላሉትም ነገሮችም ያው በአይናችን የምናየው እና ያው ሁላችንም የሚያደማ ብዙ ነገር ነው። ያሁኑን ዘመን ደግሞ እንግዲህ እስኪ እግዚአብሔር በሰላም ያሳልፈው እንላለን። ባለፉት እንግዲህ ከደርግ ውድቀት ጀምሮ ደግሞ የሆኑት ማለት ናቸው ብዙ ምክንያቶች በመስጠት አሁንም ቤተክርስቲያኒቱ ላይና ክርስቲያኖች ላይ ስደትና መከራ አልቆመም።